ተናስተልን የምንወዳችሁና ምናከብራችሁ አድማጮቻችን የዘወትር ሰኞና ረቡ ከ8 ሰዓት እስከ 9 ሰዓት የትውልድ ድልድይ በተሰኘው ሚዲያ እየተዘጋጀ በተወዳጁ አዋሽ 90.7 FM ሬዲዮ የሚቀርበው ዝግጅታችን ነው። የዛሬው ዝግጅታችን ያተኮረው ከሰሞኑ በሀገራችን በታየው እና በተለምዶ የማትሪክ ውጤት ከመንለው የ12ኛ ክፍል መልቀቂያ ብሔራዊ ፈተና ውጤት ላይ ሲሆን ከዚህ ጉዳይ ጋር በእጅጉ የተቆራኙና ይህ ችግር በይፋ እንዲህ አይኑን አፍጥጦ ከመምጣቱ በፊት ህመሙ ህመማቸው ሆኖ የችግሩን ቆቅልሽ በደም ስራቸው ውስጥ ተዋህዷቸው ሲያፍሰለስላቸው የኖሩ ለዚህም መፍትሄ ብለው ያዙትን የራሳቸውን አስተዋጽኦ በሶስት መጻሕፍት ከማሳተማቸውም በላይ በየጊዜው በተለያዩ ስፍራዎች እየተገኙ ጽሑፎችን በማቅረብ ውይይቶችን አካሂደዋል። ስልጠናዎችን ሰጥተዋል። በተለይም ለማስተዋወት የምፈልገው በበርካታ የፌደራል ጸረ ሙስና ኮሚሽን ስልጠና ቦታዎች በመገኘት ሙስናን ለማጥፋት በልጆች ላይ መስራት የሚል ትልቅ እምነት አላቸው። የዛሬው እንግዳችን ዶክተር አለማየሁ ተክለማርያም ይሰኛሉ። በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ሲሆኑ እጅግ ድንቅ ጊዜ እንደሚኖረን እናምላለን። በጥሞና ተከታተሉን። አድማጮቻችን ተመልሰን መተናል። ዛሬ በቀጥታ ወደ ጥያቄ ከመግባቴ በፊት ዶክተር አለማየሁ ተክለማርያም ከጌታቸው ታደሰ ጋራ በጋራ በ2013 ዓመተ ምህረት ካሳተሙት የጸጽ ቅብብሎሽ ከተሰኘው መጽሐፍ ጥቂት ሐሳብን ላንብብላችሁ። እንዲህ ይላል የትምህርት ጸጽና ትውልዱ። በዚህ ዘመን ያለው የትምህርት ስርዓት የተወጠነው ትውልዱ በአጠቃላይ በስነ ግብግባር ከርታ በስነ ምግባር ጉድለት እንዲጠቃ ሆን ተብሎ ታስቦና ታቅዶ ስለነበር በአገሪቱ ላይ እየታየ ያለው የተማሪው ውጤት እጅግ አሳዛኝና አስደንጋጭም ነው። ለዚህም ማስረጃ የሚሆነኝን ከተባባሪ ፕሮፌሰር አለማየሁ ተክለማርያም ከዛሬው እንግዳይ መጽሐፍ እና ለሌላ ስልጠና ካዘጋጁ ጽሑፍ መጥቀስ አስፈላጊ ሆኖ አግኝቼዋለሁ። የመጀመሪያው የመማር ማስተማር ዘዴዎች ሂደቶችንና ከዚህም ውስጥ የተማሪዎች ባህሪያትን ይመለከታል። በዚህ ዘመን ይላሉ ዶክተር በተማሪዎች ላይ የሚንጸባረቀው ባህሪያት መምህራንን አለማክበር፣ የተማሪዎች አእምሮ በእሴቶች አለመልማት፣ ህግን አለማክበር፣ የትምህርት ስራዎቻቸውን አለመስራት፣ እንደገና በፈተና ጊዜ መኮረጅ እና ለሱሶች ተገዢ መሆን ጥቂቶች ናቸው ይሉናል። በተማሪዎች ላይ የባህሪ ለውጥ ሊመጣ አልቻለም። ለምን ሊመጣ አልቻለም ብሎ ለሚጠይቅ ለማንም ሰው መልሱ ትምርቱ ለውጥ እንዲያመጣ ተደርጎ የታቀደ ስላልነበረ ነው። ምንም እንኳን መልካም መምህራን ባይጠፉም ለይስሙላ ትምርት ቤት የሚደርሱ ክፍል ቢገቡም ከልባቸው የማያስተምሩ መምህራን ነበሩ። መምህራኑም ቢሆኑ ይህንን ባህሪ የሚያሳዩት የገዢው ፖለቲካ ስለሚያወካቸው እንደነበር ይታመናል። በዚህም ምክንያት የማስተማር ዘዴው ብዙ መናገር ብቻ መሆኑ የትምህርቱ መጻፋዊ ብቻ መሆኑና ተግባር ማነሱ፣ ማስተማሩ ከህፃናቱ ዕለታዊ ህይወት ጋር አለመገናኘቱ፣ ያንዳንድ መምህራን አሉታዊ ሞዴል መሆን፣ የወላጆች ኃላፊነትን በሙሉ ለትምህርት ቤት መተው የመሳሰሉት ናቸው። የትምህርት መውደቅ የአገር መውደቅ መሆኑን ለማሳየት በደቡብ አፍሪካ ዩኒቨርሲቲ መግቢያ ላይ ሰዎች ሁሉ እንዲያነቡት በጥልቀት እንዲያስቡትና እንዲያሰላስሉት ተለጥፎ የሚገኝ ጽሑፍም እንዲህ ይላል። አንድን ሀገር ለማጥፋት አቶሚክ ቦምብ ወይም የረጅም ርቀት ሚሳኤል መጠቀም አያስፈልግም። የሚያስፈልገው ነገር ዜጎችን በእኩልነት አለማካተት፣ የትምህርትን የጥራት ደረጃ ዝቅ ማድረግና ተማሪዎች በፈተና ወቅት እንዲኮርጁ መፍቀድ ነው። ከዚያ በኋላ ይላሉ ጸሐፊው፣ ከዚያ በኋላ በዚህ የትምህርት ስርዓት ውስጥ ባለፉ ዶክተሮች እጅ ታማሚዎች ይሞታሉ፣ በመሐንዲሶች የተሰሩ ህንፃዎች ድልድዮችና መንገዶች ወዲያው ይናዳሉ፣
يجبرنا بالمواج مرتا ما يهونو يسواتنا ينسسات مرت زرنا يجبرنا قبعات ماكرب ياكتات جوال اداديسية تكنولوجي فترة ميبال اينورم ليلو تشاگرو تفترو تنبيون يمتكم اكم انقوان يتفال بامرار بيكونوميستوشنا بيساب بالمواج ياو يالو ياغريتو حابت بمولو بكب فتنيا درجة يمزبرا سبعوينت ديموكراسيوينت سنمكبارنا قبرا قبنت بايمانو سووش بممهران بپولتكونيوشنا بليلوش سووش جيموتال كان دزيخ اينتو ترات كقدلو يتمرت سرات بتغنيو دانيوش فتهي تفال سووش بچگرنا بچگاري موتالو باتتكالي تمهرت هلو نمزيگوش يمياكاتتنا يتراتو مدفات ياغر مدفات يهونال منج اكاتو تمهرت بالمايو تكلماريام دكتر يخ بولتشي اسراسوس تامتمرت كتاتمو يهزاز كببلوش كميل مسعاف لاي يتوسد حسابن ودزرزر نگرو چننا يزاري ورسات چن بتلقت كمقباتات چن بفيت سلقت دموت مسعاف تباچرو بتنگرن يميل نو دكتر يه انقوان دهنا متو انقوان دهنا كو ياتو يفكاد لنجننا انت يالكو آو لاورا ولاتنا دكتور علمايو تكلا مريم ينبينت صقالو ويس تككلنياو يمهران ميرا عندي نو اند غمبار لاي سغا كلن نغر بادباباي غلطلط مادرك ليلو يي نغر عند كن يكستال بله غمت تاوقال تلي بماتريك تيتوچ لاي اهون يوردبن دنغاتي باغر لاي يوردو ورجا مالتم كرجا بيكلكل نورو يتكبروا يتمرت مستر بروفيسور برانو نغا اندالوت غداچين يزكزكال بله علمه تاوقال مكنياتوم يقدموت مصاحفوچ كله كزي غارا يتيازونا تنبيت يمسلو نبرنا اندو يهنن ك نبره اسرائيلم كوكت كمنچمرو اندو ده حالا هدا هراسنم تاريخ تنستالالبنا ودزي نغر مياندردرنن محاسب اندو من دنيا اسنسا نزي مصاحفت لمصاحف جمر من من مصاحفوچ نبروا يميلوا اهو انقدي መቼም የሚታይ ነገር ነው መተንበዩ ከሚታይ ነገር ነው ከመንፈሳዊነት አንጻር ሳይሆን የሚዳሰስ የሚታይ በየቀኑ በመምራኑ በስርዓቱ በተለይ በስርዓቱ በተማሪዎች ዘንድ በወላጆች ዘንድ ሁሉ የሚታይ ነበር ትግበራዎች ነበሩ እነዚህ ትግበራዎች ሳይንሳዊ ዘዴን የተከተሉ አልነበሩ ለምሳሌ የፕላዝማ ትምህርት መጀመር አውቶማቲክ ፕሮሞሽን የሚባሉ መምራንን ደግሞ በስርዓቱ ውስጥ በሚገባ ዓለም አብቃቱ እነዚህ እና የመሳሰሉት ጥሩ አመላካች ነበሩ ለመተንበይ ምክንያቱም ተጨባጭ ናቸው የሚታዩ ናቸውና አንድ ለአምስት የሚባል ደግሞ ምንድነው ማስተማርም አለለው ምን የፖለቲካ ዘዴ እነዚህ በሙሉ ተደማምረው ኩረጃ እንዲሰፋና ውድቀት እንዲመጣ የትምርት ጥራት እንዳይኖር አድርጓል ብዬ ነው መገመተው ለምሳሌ የመጀመሪያ መጻፌ በአማርኛ ጻፍኩት አንድ ለአምስት የሚለውን በትምርት ቤት የሰፈነውን ፈጽሞ ተገቢ ያልሆነውን አካሄድ ለመቃወም እንሻርጌ ነውና አንድ ለአምስት ሳይሆን አንድ ለሁሉም ሁሉም ለአንድ ነው ምክንያቱም ሁሉም ተማሪ አቅም አለው በቂ ማስተማር ዘዴ በቂ ያቀርቦት የማቴሪያል ዘዴ ቢኖረው ትክክለኛ ስርዓተ ትምህርት ትክክለኛ ይዘት ቢያገኝ ችግር ፈቺ ይዘት ቢያገኝ ሁሉም ተማሪ መማር ይችላል ያካተው ትምህርት ፍልስፍና ሁሉም ተማሪ መማር ይችላል ነው የሚለው ምንም አይነት እንከን አይገኝበትም ማለትም ግን አይደለም ስለዚህ አንድ ለሁሉም ሁሉም ለአንድ ማለት አንዱ ለሌላው አስተዋጽኦ ያደርጋል ሁሉም ደግሞ ለአንዱ አስተዋጽኦ ያደርጋል ይሄ ነው ሁለተኛው አካቶት ምርት የሚል ነው በጣም አካቶት ምርት በነገራችን ላይ ብዙ ሰዎች ስለ አካል ጉዳተኞች ብቻ ነው የሚያስቡት ከዛ በላይ ነው አካተተ ማለት ያንዳንዱን ተማሪ የመማር ፍላጎት የመማር ዘዴ አሁን ያለው ምንድነው የመምሩ የማስተማር ዘዴ ነው ያለው የተማሪ የመማር ዘዴ የለም የተማሪ የመማር ዘዴን ከ
حسابي اسغبته ماستمار بينور نورو عندم تماري يودكم انغدي ثالثኛው ደሞ انغدي حصصو قتله قتلهنا ماياچو ነገሮች ሁሉ ጊዜ يبزو يتبركتو عند عند ነገሮች እንደ ኩረጃ የመሳሰሉት ባህል የሆኑ ሲሄዱ ይሄ ነገር የት ነው የሚቆመው እቺ ሀገር መድረሻው የት ነው ትምርት ከሌለ አንድ ሀገር ሊለም አይችልም ሀገርን የሚያለማው የለማ አምሮ ነው ስለዚህ ምንድነው የመጻፉ ሲያሜ ራሶ እንግዲህ ካንተ ጋር ነው የሰራነው መጻፉን የጸጽቅብ ብሎሽ ያለው ከታች ጀምሮ ስንቀባበል የመጣ ነው ጉድለት ነው ጉድለቶቹ እየጨመሩ እየጨመሩ ሲሄዱ ምንድነው የሚሆኑት ጉድለት ይሞላል እንደ ደራሹ ሳይሆን እየተከማቸ ከፍ ያለ ይሄዳል ይዘራነው ነው አዎ አንድ ቀን ያጠለቀልቀናል ስለዚህ ይሄ አደገኛ መሆኑን የጸጽቅብብሎሽ ስንል በመደምደሚያችንም የደቡብ አፍሪካውንም ያመጣ ነው በዚህ ምክንያት ነው ሀገርን ለመግደል ትምርትን መግደል ነው ሀገርን የሚገድል ሰው ትምርትን ይገድላል ስለዚህ ይሄንን የሚያደርግ ደግሞ ጣላት ነው ማን ነው ጣላት እኛንን ለራሳችን ጣላት ይሆን ነው ወይስ አለማወቅ ነው ምንድን ነው ይሄ ነገር እንግዲህ በየመድረኩ ብዙ ጊዜ እንናገራለን እንወተውታለን ሰሚ ጆሮ ቢኖር በጊዜ ማረም ይቻል ነበር ይሄ ትኩረት የሚሰጥ አካል ቢኖር ኖሮ ምን ማለትህ ነው ብሎ ጥያቄ የሚያነሳ እስቲ እንነጋገርበት የሚል አካል ቢኖር ኖሮ ሁሉም ነገር በጊዜው ይታረምና መስመር ይይዝ ነበር ይሄንን የሚል አካል ግን የለም ወነገራችን ላይ በዩኒቨርሲቲ ኮሌጆች ውስጥ ያልተካሄደ በትምህርት ጥራት ላይ ያልተካሄደ ኮንፈረንስ የለም አም ብዙ ኮንፈረንሶች ናቸው ተካሄዱት የመንግስት አካላት የሚመለከታቸው ይሄንን ኮንፈረንስ እንኳን መተው አይከታተሉ ብዙ ምርምሮች ተሰርተዋል ምርምር ኢትዮጵያ ውስጥ እንደ ቅንጦት ነው የሚቆጠረው እንጂ በጣም በተማሪዎች የሚሰሩ በስታፍ የሚሰሩ በመሁራን የሚሰሩ ምርምሮች አሉ ይሄን ምርምር ግን ወስዶ ወደ ተግባር የሚቀይር ከትምርት ቤት ጀምሮ እስከ ክልል ትምርት ቢሮ እስከ ትምርት ሚኒስቴር ሌሎችም አካሎች ኃይል ጉልበት አቅም ያለው ሰው አለ ወይ ማአት በ10 ሺዎች የሚቆጠሩ ምርምሮች ተሰርተዋል ይሄንን ወደ ተግባር የሚቀይር ሰው መኖር አለበት ኤክስፐርቶች ይሄ ነው ስራቸው እንጂ በየቀኑ የሚደጋግሙት ስራ መሆን አለበት እና የኔ መጻፍቶች ዋና ትኩረታቸው በእነዚህ ጉዳዮች ነው ስጋት ነው ለምሳሌ የመጀመሪያው በመተባበር መማር አንድ ለሁሉም የሚለው መጻፌ ስጋት ከስጋት የመነጨ ነው ምክንያቱም ከትምርት ምስቴር አንድ የተላለፈ ባለ 54 ገጽ መመሪያ ነበር ያ መመሪያ ስለ ትምርት ስለ መማር ማስተማር ስለ ተማሪዎች መማር ስለ አስተማሪ ማስተማር አይደለም ያወራው ስለ ልማታዊ ሰራዊት ምንም ቋንቋው ራሱ ከትምርት መማርና ማስተማር ጋር የማይሄድ የልማ ሰራዊት እንዲደረጃል በዚህ ደረጃ እንዲደረጃል ስለ አደረጃጀት ነው የሚያወራው እና ያ ምንድነው ስል ትንሽዬም ደሞ ወጣ በየ ትምርት ቤቶች ምንድነው ይሄ አንድ ለአምስት ስላቸው የሰጡኝ መምራን ተማሪዎች የሚሰጡኝ መልስ አስደንግጦኛል እንደውዚህ በሚዲያ አይመጥንም እንጂ ብናገረው ጥሩ ነበር አይመጥንም ምክንያቱም አንድ ለአምስት ማለት አንዱ ተማሪ ሌሎችን የሚያሽከረክረበት የቤት ስራውን ሰርቶ የሚያስገለብጥበት የክፍል ስራ ሰርቶ የሚያስገለብጥበት ተማሪዎች አንድ ለአምስት እንዴት ነው አልኳቸው በመርምሬ ወቅት በጣም ጥሩ ነው እንደው ፈተናውንም አንድ ለአምስት ብንሰራ ነው ያለው እሴ ነውም ደሞ ሰርቷል አንድ ለአምስት ሳይሆን አንድ ለመቶም ሊሆን ይችላል አንድ ጎበዝ ተማሪ ክፍል ውስጥ ቢኖር ሁሉም ኮራጅ ሆኗል ስለዚህ ይሄ አደገኛ መሆኑ ነው መተንበይ ከመንፈሳዊነት አንጻር ብቻ አይደለም ከሁኔታዎች ከልምዴ ከኖርኩበት እንግዲህ በትምርት ስርዓት ውስጥ ብዙ አመቶች ከ30 አመት ያላነሰ ኖር ያለሁና ይሄ የሚያሳየኝ ውድቀትን ነው ውስጤ ረፍት በማጣቱ ምክንያት እነዚህ መጻፍቶች አስተዋጽኦ ለማድረግ በቅቻለሁ በጣም አመሰግናለሁ ዶክተር ሌላው አንተ በስርዓተ ትምህርት አካባቢም ብዙ ቆይታል በፊትና የበፊቱ ስርዓተ ትምህርት ካሪኩለሞችና አሁን ይሆነ ምንድነው ችግሩ በፊት ከነበረው ለምንድነው ሊበላሹ ይቻሉ ትምህርቶች የበፊቱ ተለይቶ ቀርቶ ነው ወይስ
ልብ ብሎ የሚከታተለውና የሚያስተምረው ስራ ላይ የሚያውለው ሰው ጠፍቶ ነው ድሮ ተለይቷል ቀርቷል ማለት ነው አው ጉዳዩ ስራተ ትምህርት ዋና ጉዳይ ነው ምክንያቱም ስራተ ትምህርት ኢትዮጵያ የራሷን ስራተ ትምህርት እንዳደረጀች ይቆጠራል እንጂ ብዙ ጊዜ የሚገለበት ስራተ ትምህርት ነው ፍልስፍናው የኛ ሀገር ነው ወይ ከንጉሱ ዘመን ጀምረን ስራተ ትምህርቶችን ስናይ እኔ ተማሪ ጎበዝ ነው የሚባለው 100 ከ100 ስላመጣ በከፍተኛ ትምህርትም ስትሬት ኤ አምጥቶ 4 ስላመጣ አይደለም ስራተ ትምህርት ምንድነው የትምህርት ስርዓት ማለት ያንድን ሀገር ችግር የሚፈታ ያሁኑንና የወደፊቱን ችግር የሚፈታ ትምህርት ሲሆን ነው ከዚህ አንፃር የኢትዮጵያን የትምህርት ስርዓቶች سنመለከት በንጉሱ ዘመን ከምዕራባውያን የተገለበጠ ነው በደርግ ዘመን ከምስራቅ የተገለበጠ ነው የኮሙኒስት ነው የሀገሪቱን እድገት የሀገሪቱን ችግር መሰረት ያደረጉ ትምህርቶች አልነበሩም ስርዓተ ትምህርቶች አልነበሩም አብሮ የሚሄደው የመምህራን ትምህርት ስልጣናም እንደዚሁ ነው ያንኑ ለማስፈጸም የደርግ ስርዓት የኮሙኒስት ስርዓትን ለማስፈጸም መምህራን በዛ እኔ ራሴ በደርግ ዘመን ነው የሰለጠንኩትና ስለ ማርክሲስት ሌኒኒስት ፍልስፍና ነበር የምንማረው ያገራችንን ፍልስፍና ተጠን ስለዚህ እሱን ለማስፈጸም ነው በዛ የምንማረው ፔዳጎጂው የሌኒን ፔዳጎጂ የሌኒን ሚስት የደረሰቻቸው ክሩስፓያ የምትባለው የሌኒን ሚስት የደረሰቻቸው የፔዳጎጂ ነበር የምንማረው የፔዳጎጂ ውስጥ የማስተማር ዘዴም እንደዛው ነው ስለዚህ ስርዓቶች በተቀያየሩ ቁጥር የራሳቸውን ስርዓተ ትምህርት ካንዱ ከመራቡ ወደ ምስራቁ ከመስራቁ ወደ ምዕራቡ ይያንከባለሉ የመሃሉን ይረሳሉ መሃል ማን ነው ሀገር ነች ሀገር ላይ ያላተኮረ ስርዓት ለውጥ አያመጣም አሜሪካኖች ለምንድነው ያደጉት ምስጥሩ ምንድነው ራሻኖች ለምንድነው ያደጉት ራሻኖች ወደ ጨረቃ ሲወጡ አሜሪካኖች ቀኑ ቅናት ምን አደረጋቸው ራሻንም ማደናቀፍ ሳይሆን ቅናት እነሱም የትምርት ስርዓታቸውን አሻሽለው ወደ ጨረቃ እንዲወጡ አበቃቸው በድህነት ውስጥ የኖሩት አገሮች እነ ኮሪያ የመሳሰሉት አገሮች እነ ፊንላንድ የመሳሰሉት አገሮች ከምንድነው የተነሱት ከ ሀገር ከሌሎች ቀንተው ነው ለምሳሌ ኮሪያ ከጃፓን ስልጣኔ ነው የቀናችው በጃፓን ቅኝ ግዛት ስር ስለነበረች የጃፓንን ቴክኖሎጂ በትክክል ኮፒ ያደረገች ከሀገሯ ጋር አስማምታ ስለዚህ ኮሪያ ባጭር ጊዜ አደገች የነበራትን ዕውቀት የነበራትን የሰው ኃይል በዕውቀት ገነባች ምን የሚፈጥር ዕውቀት ስለ አውሮፓ ስለ አሜሪካ አህጉር ስለ ተራራዎቿ ስለ ወንዞቿ የሚያስተምረን ትምህርት ሳይሆን እንዴት የሀገሬን ችግር ልፍታ እንዴት የህዝቤ ዳቦ ይብላ እንዴት ቴክኖሎጂ ልፍጠር እንዴት አእምሮን የሰውን አእምሮ ለዚህ ሁሉ እድገትና ልማት ላልማ ብላ ነው ያቀደችው ስለዚህ በ40 ዓመት በማይሞላ ጊዜ ውስጥ ይሄው ምናየው በአለም ቁጥር 1 የቁጥር 1 ከሚባሉት የኢኮኖሚ እድገት ውስጥ ገባች እኛ ግን ምናቀነቀለ የውጪው ነው እና ይሄ ትልቁ ችግር ነው የባህገራችን የተፈጠረው እንድናድግ ያልረዳን በዚህ ነው እና ስራተ ትምርቱ በሁሉም ዘመን የነበረው ስራተ ትምርት በእውነት የኛ አይደለም ሀገር በቀል አይደለም ከሀገር የፈለቀ አይደለም ሀገር በቀል ማለት ምንም ማለት አይደለም ብዙ ሰዎች ሲያቀነቀኑ ሰማለሁ ሀገር በቀል ማለት ከውስጥ ችግር መሰረት ያደረገ ስራተ ትምርት አይደለም ማለት ነው ያ እንመለሳለን አድማጮቻችን ጥቂት ረፍት አድርገን እንመለሳለን ወደ ትልቁ ሐሳብ እየገባን ነው መልሰናል
ውዳድ ማጮቻችን እየተከታተላችሁ ያላችሁ ተወዳጁን አዋሽ 97.7 ኤፍኤም ነው። ከቴክኒሽያናችን ከሙጃሂድ ጋር ቆይታ አለን። አድማጮች ጥያቄም ካላችሁ እንድትጠይቁን እናበረታታችኋለን። ዛሬ በጣም እጅግ ጥልቅ የሆነውን ጉዳይ ነው ያነሳነውና ወደ እንግዳይ ልመለስ። ዶክተር ቀደም ሀገር በቀል የምትል ቁስል ምትነካ ነገር ጀመርክና አስቆምኩ። እሷ ላይ እናትኩርና ከዚህ ጋር አያይዘህ ዋናው የኢትዮጵያ ትምርት የሥርዓቱ ችግር ሥርዓተ ትምርቱ ችግር ምንድናቸው? አጥቃለሁ። የኢትዮጵያ አበይት ችግር የሥርዓቶች ችግር ነው፣ የመንግስት ሥርዓቶች ችግር ነው። እኔ ከዛ ነው መጀመረው። ምክንያቱም ብዙ አገሮች የለሙት አምሮን በማልማት ነው። የመንግስት ሥርዓት ችግር ነው ሲባል አምሮን ለማልማት የሄዱበት መንገድ የተሳሳተ መሆን ነው። አምሮ ይለማል። የፈጣሪ እንግዲህ አምሮን እንደ ሌሎች እንደ ነጩ እንደ ጥቁሩ እንደ ሌሎች ሀገሮች ሁሉ ህዝቦች ሁሉ በሚገባ ገንብቶ ነው የሰጠን። ያ አምሮ ግን ዝም ካሉት ፋይዳ የለውም። ሊኖር ይችላል፣ ምግብ ሊበላ ይችላል፣ ሊጠጣ ይችላል፣ ሊኖር ይችላል። አምሮ ለመፍጠር ለማወቅ ያወቁትን ወደ ተግባር ለመለወጥ መልማት አለ። አምሮን የሚያለሙት ሁለት ነገሮች ናቸው። አንዱ መደበኛ የሆነ ትምህርት ነው፣ ሁለተኛ መደበኛ ያልሆነ ነው። መደበኛ ያልሆነ ከወላጆች ከአካባቢ ማህበረሰብ የምንወስደው ነው። በርግጥ እሱም አምሮን ያለማል። ባህልን የምንኖርሰው ቋንቋን የምንማረው እሴቶችን የምንገነባው ከቤተሰብ ጀምረን ነው። ሁለተኛው ግን መደበኛ ትምህርት ቤት ኖሮት ስርዓተ ትምህርት ተዘጋጅቶለት የግምገማ ስርዓት ተዘጋጅቶለት ደረጃዎች ተዘጋጅተውለት የሚማሩት ነው። በዚህ ሂደት ውስጥ እንግዲህ አምሮን ለማልማት መንግስታቶቻችን ከጥንት ጀምሮ የሄዱበት መንገድ ሀገርን ማዕከል ያደረገ አይደለም፣ ችግርን ማዕከል ያደረገ አይደለም። ለምሳሌ የእጅ ጥበብ በሙያዎች የኛ ሀገር በቀል ተሞክሮዎች እውቀቶችና ክህሎቶች ነበሩ። እነዚህ ሀገር በቀል ክህሎቶችና እውቀቶች ግን ይጥላሉ ነበር። ስልጣኔ ማለት የአሜሪካን ትምህርት መማር፣ የአውሮፓን ትምህርት መማር፣ የእንግሊዝን ትምህርት መማር ሆነ። ሰለጠነ ማለት እንግሊዝኛ መናገር ሆነ። በራሳችን ቋንቋ ግን ያገኘነውን ሀገር በቀል ያለንን ነገር ተመረን የሀገሪቷን ችግር ለመፍታት ግን አልሆንም። ምናልባት ይህንን ሙሉ በሙሉ መደምሰሴ አይደለም። ሰዎች በመማራቸው ዳኛ ሆነዋል፣ ሐኪም ሆነዋል። እንደሱ ማለት አይደለም። እሱ እንዳለ ሆኖ መሰረታዊ ነገር አለን። ግን ትልቅ ነገር ለምሳሌ ቴክኖሎጂን በመፍጠር አሁን እዚህ የምንጠቀምባቸውን ነገሮች ከውጪ ነው የገዛነው። እንግዲህ በሀገራችን ለመሆኗ እንኳን በምግብ ራሳችንን አልቻልንም። ስንዴ ጭምር ከውጪ ነው የምናመጣው፣ ወንዞች ግን ይፈሳሉ። ይሄ ለዚህ ያላበቃን የሀገራችንን ችግር ረሃብን ያላስታገሰ ለሌሎች ጥገኛ ያደረገን የትምህርት ስርዓታችን ጉድለት ነው፣ ህጸጽ ነው። በመጽሐፋችን እንዳልነው አገር አምሮ መሰረቱ አገር ውስጡ ነው። ወደ ውስጥ አይተን ወደ ውጭ ከማየታችን በፊት ወደ ውስጥ አይተን አምሮን ብናለማ አምሮን ብንገነባ ኖሮ የሀገሩን ውስጥ ችግሮች እንፈታ ነበር። ወደ ውጭ ስላየን የውጭውንም አልፈታንም የሀገር ውስጡንም አልፈታንም። ምክንያቱም የሌሎችን ሀገሮች ነው የምናነበንበው። ይሄ ነው። ሌላው እንግዲህ ትምህርት መጀመር ያለበት አእምሮ መልማት ያለበት ልጁ ከተወለደበት ቀን ጀምሮ ነው። ከዜሮ እድሜ ጀምሮ ነው። ከዜሮ እድሜ ጀምሮ ምን አገልግሎቶች ለወላጆች አሉ? ምን የምክር አገልግሎቶች ለወላጆች አሉ? ልጁ ደግሞ 4 ዓመት ሲደርስ ምን ቅድመ መደበኛ ትምህርት አለ? አልነበረንም። አሁን ነው እንደው ትንሽ የተጀማመረ። አልነበረንም። ቅድመ መደበኛ የራሱ ዓላማ አለው። ለመጪው ትምህርት ለአንደኛ ደረጃ ማዘጋጀት ሂደት ነው። አእምሮ ከዛ ጀምሮ ነው የሚለማው። አእምሮ የነርቭ ሴሎቻችን ለጋ በሆኑበት ጊዜ ብዙ ነገርን ስለሚቀበል ብዙ ነገሮችንንም ስለሚለውጥ ከዛን ጊዜ ጀምሮ ሕፃናት በአካል በአእምሮ በስነ ልቡና ማደግ አለባቸው፣ በግብረ ገብ ማደግ አለባቸው። ይህን የሚያደርግ ስርዓት አልነበረንም። ሁለተኛ ይህንን የሚያደርጉ መምህራን ስልጠና አሁንም አገር በቀል አይደለም፣ ችግርን የሚፈታ አይደለም። ማን ምን አለ ነው? ሽምደዳ ነው። ማን ምን አለ ነው?
ለምሳሌ ጥሩ ነው ማወቅ ጀነራል ለጀነራል ኤጁኬሽን ለጀነራል ኤጁኬሽን የሚረዱን ብዙ ነገሮች አሉ። እሺ አድማጫለን መንገድ ላይ ተናስተልኝ አውሮስተልን ጋሽ ጌቴሎ ኦኬ ቅርታ አድማጫችን ጋር መገናኘት አልቻልንም። እሺ አው እንግዲህ ከጀመርኩበት ልቁም አድማጫችን ደውሎ ነበር ጥያቄ ለመጠየቅ ላስተያየት ልናገኛልቻልንም የመምራ ዝግጅት ትኩረት ያልሰጠው ነው። ብዙዎቹ ሀገሮች ያደጉት መጀመሪያ የመምራንን ስልጣና የመምራንን ህይወት በመቀየር ነው። ብዙ ሀገሮች እኛ ሀገር ግን ይሄ ትኩረት አልተሰጠው። መምህር ከመቅድመ መደበኛ ጀምሮ ማለት ነው። መምህር ቁልፍ ነው። መምህር ለትምህርት ስርዓት መጎልበት ለአምሮ ልማት ማዕከል ነው። ለምን ስርዓት ትምህርት ነው የሚፈጽመው እሱ ነው። መጪውን ትውልድ የሚገነባው ሁለተኛ ወላጅ ከወላጆች ቀጥሎ መምህሩ ነው። ወላጆችን አቅም የሚገነባው ከወላጆች ጋር ግንኙነት ኖሮት በክፍል ውስጥ ብቻ ሳይሆን በቤትም ተማሪዎች እንዲያድጉ የበለጠ ዕውቀት ክህሎትና ሰብዕናቸው እንዲዳብር የሚያደርገው መምህር ነው። የተሰላቸ መምህር፣ በቂ የትምህርት ዝግጅት የሌለው መምህር፣ በሞራሉ የወደቀ መምህር፣ ጥሩ ኑሮም አይኖር መምህር፣ ሌላ ኑሮ የሚያስብ መምህር፣ በትርፍ ሰዓቱ የሚሯሯጥ መምህር፣ አእምሮ ሊያለማ ጊዜ የሚለውም አቅም የሚለው። ፊንላንድን ብንወስድ የዛሬ 100 ዓመት እጅግ በጣም ደሃ ሀገር ነበረች። በቅኝ ግዛት ስርም ነበረች በስዊድንና በራሻ። ነገር ግን ከየት ነው የጀመረችው? አንድ ሰው ነው የቀየረው። አንድ ምሁር ነው የቀየረው። ሀገርን በመገንባት ሂደት ያ ሰውዬ ያመጣው ፍልስፍና መንግስት ተቀበለው ወደ ተግባር ለወጠው ዛሬ ፊንላንድ አሉ ከሚባሉት የዓለም ሀገሮች ሀብታም ሆና እኛንም ትረዳለች። ለምሳሌ እኔ በፊንላንድ መንግስት ነው የተማርኩት የመጀመሪያና የመጨረሻ ዲግሪ። ለኔም ተረፉ ለሌላውም የዓለም ክፍል ተረፉ ማለት ነው። ከሀገራቸው አልፎ ኮሪያም እንደዚሁ ነው። እንግዲህ ሳምሰንግ አሁን በአለም ላይ ሳምሰንግ ቴክኖሎጂ ሞባይል ብቻ ሳይሆን የቴሌቪዥኑ የፍሪጁ ሁሉም ነገር የኮሪያኖች ምርት ሆነው በጣም በከፍተኛ ደረጃ መምህራንን በመቀየራቸው መምህራንን ያልቀየረ ሀገር የትምህርት ስርዓቱ መቀየር አይችልም። ምንም አይነት ጥሩ ስርዓተ ትምህርት ቢያዘጋጅ ምንም አይነት ሀገር በቀል ስርዓተ ትምህርት ቢያዘጋጅ ያንን የሚተገብር መምህርን ካልቀየረ ሀገር ሊያድግ አይችልም። ስለዚህ ማዕከሉ መምህር ነው። አድማጭ አለን ተነስተልኝ አብሮሽልን ሄሎ ተነስተልን ሄሎ አብሮሽልን እየተሰማ አይደለም ማን ሄሎ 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 አልመጣም ሄሎ ሄሎ አው እንግዲህ ምን ላይ ነበርኩኝ? መምህር ላይ ነው። መምህር ማለት አምሮን የሚያለማ ከሚያለሙ አካላት ገና ደግሞ ይደውላሉ። አድማጮቻችን ፕሮግራማችን ተቋርጦ ነበር። አሁን ወደ እንግዳችን ሐሳብ እንመለሳለን። እሺ ዶክተር። አዎ እንግዲህ የመምራ ስልጠና የስራተ ትምህርት ዝግጅት ሁሉም ነገር ችግር ፈቺ የሚሆነው ትምህርቱ አገር በቀል የስቲ እንግዳችን እንግዶቻችን ገብተዋል። አሁን ሄሎ ተናስተልኝ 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 ይስማል። አሁን ይስማል ታረቀኝ አይደለም አስራለቃ አስራለቃ የተነስተልኝ እንደምን አለ?
ልዩ ላይ ተሳፍረናል እንግዲህ እንመሳሰል እና እሱ አንዳንዴ አዎ አዎ ችግር የለውም እና ሄሎ ሲባል የቴክኒክ ነበር እኔም ምናልባት ካገኘው ብዬ ሞከርኩ ተሳካልኝ ኦኬ ራይተሩ ኔታ ያስተማሩን ነው የፊላንዱንም የምኑን ተመክሮ እንግዲህ ትልቁ ህጸት ማለት ቀድማችሁ ሳቸውም እንደጻፉት ህጸቱ ይታወቃልና አንድ አዲስ ሪሰርች ለማድረግ ያግዛል ምሁሮች ይስተሙላሉ ምንድነው አሁን የደረስንበት ውጤት ይሄ ውጤቱም የትናንት የዛሬ ብቻ አይደለም የቆየ ዘራ ነው አይደል ያልዘራ ነው አልበቀለም አዎ ሲቀጥል ግን እኔ ምን አስባለሁ ትናንት አንድ ቲቪ ላይ መጥቀስ አልፈልግም ምን ምሳሌ ይሰማው አሁን እንደምትናገሩት የተማረ ነው አስተማሪው አንድ ትምህርት ቤት ኬጂ ላይ አስተምር ገባ ከዛ ልጆቹ ኖሌጅ ማለት ኬ ከፊት አለው አይደለም አዎ ከኖሌጅ ኮሌ ከኖሌጅ ላይ ኬን ጨምሮበት አለ ከዛ ሲያልፍ ረሰ መምሩ ይሰማውና ምን ያስተማርክ ነው ኮምፒውተር ጋር እኮ ነው የገባው ሲባል እንዴ ኖሌጅ እኮ ነው ማለት ያለብ ኬን እንዴት ታነባለ ሲ እንዴ 4000 ብር እየተከፈለኝ ይሄን ካነበብኩና ምንድነው አለና ከዚህ ነው የሚጀምረው ቀድመ በኋላ ጻናት እኮ ነው ኬ ብሎ ያሳዛት ያለውና ይሄ እንደ ቀላል አይደለም ቀድም ያላችሁት ነው ከታች ልጆች ላይ ምን ሰራው ኖሌጅን ኬ ኖሌጅ ብሎ ያወቀ ያሳሳተ ደግሞ ነገ ደግሞ ዩኒቨርሲቲ ገባ ኬ ብሎ እኮ ነው ዛሬ ዘራ ነው ልጅ እዚህ የሚመጣው ስለዚህ የሞያ መስጠት የሞያ ፍቅር ቀድም ያላችሁት የሌሎችን ሀገር ተውጡ ተመክሮ ብቻ ሳይሆን የሀገርን ሰርዶ ባገሩ በሬ ነውና እኛ ሀገር ላይ ከታች ከማህበረሰብ አው ውጤት ያሁሉ ነው ልጆቹ ብቻ አይደለም የዛሬ ውጤታችን ኩረጃ ከልክለን በዩኒቨርሲቲ ስላስፈተንን እታች ጀምሮ ስላልሰራን ነውና የሚሰጠው ጥቆማ አለ ተፈራረጁ ነው ዚኖ ችግሩ እዛ አይደለም ነገር ግን ዞር ብለን የራሳችንን ድሮ የነበረው የስነ ልቦና ትምህርት ከባህሪ ትምህርት ከምንድነው በመንፈሰ ጉባኤ በተለያየ በቲዮሎጂ የምንማረው የነበረው የጠቀመን ነገር ግብረ ገብ ትምህርቶችን በራሳችን ቋንቋ ከእንግሊዝ እያመጣን እኮ ነው እየተማም ያለን እኛ ሀገር ላይ በራሳችን ተምረን ለውጥ ማምጣት ይጠበቃል እንደናንተ ያለ ምሁሮች ደግሞ ሊስተሙ ይገባል ለሉ አመሰግናለሁ በጣም እናመሰግናለን አስራ አለቃዬ ክብረት ይስጥልን አመሰግናለሁ እሺ አድማጮቻችን ተመልሰን መተናል ሌላ አድማጭ አለን ሄሎ ሄሎ አቤት ጋስኬች ሰላም ነው ወለተ ማርያም እንዴት ነሽ ወለቴ እኔ ማሳላቀው ቀርቼ እስካሁን አልገባሁም ግን አሁን ደርሼበት መጥቻለሁ የለም ብዙ ማራቅንም ተገናኝተናል ደህና ነሽ ብዙ ማራቅኩም ግን ያው ደስ ይላል ባለፈውም አንተ ልበል ይሆን አሰው ብሊስ እባክሽ እባክሽ አንተ ነው የሚጣፍጠው ጋሽኬች እንግዲህ ባለፈው ተጋብዘህ እኮ መምጣት አለብህ ስልህ ነበር እና መምጣት በጣም ነው ደስ ያለኝ እሺ በጣም ነው ደስ ያለኝ እና ብዙ ነገርም ትሰራለህ ብዬ ላለው ደስ ይለኛል ለማለት ነው ዶክተርን ደግሞ ሰላም በልልኝ ሰላም ብያለሁ እኔ መቤት ወለተ ማርያም እባላለሁ ከአዲስ አበባ እግዚአብሔር ይስጥልኝ እናት እንግዲህ አሁን እንደተባለው እንግዲህ ውድቀታችን ይሄ በትምህርቱ ዙሪያ ያው የሰራነው ነው የመጣብን ያልሰራነው አልመጣም ሄሎ አቤት በትክክል አዎ የሰራነው ነው የመጣብን ያልሰራነው አልመጣም ግን የሰራነው ነው ያጨድ ነው አቤት ሄሎ አቤት ሄሎ አዎ የኛ ሚዲያ እንድሚለው ነገር አለው ማንም ይዝራው ማን ቆይቶ መታጭደው ያው ሀገር ነች ቀጣይ ትውልድ ነው የሚያጭደው ምን ነው ነገር ቀድሞ የተዘራ ነው አዎ ሂዶ መጥቶ ከዚህ ላይ ቋጡ ከዚህ ላይ ገባ ማለት ነው አሁንም ወደፊትም ካልሰራን ይሄ ጣፈንታ መድረሱ አይቀርም ትክክል አሁንም ሞራል እንት መምራኖቻችን ባቅም ከገነባናቸው ነው አሁን እነሱ ኑሮ ውድነት አለ የቤት ክራይ አለ ደሞዛቸው አነስተኛ ነው ለዛ ይምሰልሰሉ ወጣቶችን ተከታትለው እንትን ይበሉ እነሱ እዛ ላይ መሰራት ያለበት ይመስለኛል እንደ ስጋት ነው ማረው ይሄን መሰራት ትልቁ ቻሌንጃችን ይሄ ይመስለኛል ለዚህ ላይም ጠንከር ብለን መስራት አለብን እንደገና ወላጆች ልጄ የት ነው ያለ የት ነው የገባ ብለን መፈተሽ ይገባል አሁን ልጆቻችን ይሄ ቤቲንግ የሚባለው ነገር ሰርቆብናል ሶሻል ሚዲያው ሰርቆብናል ልጆቻችን እንንሰጣቸው ስማርትፎን ልጆቻችን ሰርቆብናል ለዚህ ላይም ወላጆች በጣም እንትን ብለን መያዝ አለብን ብዬ ነው የምለው ለወደፊቱ ነው አሁን እየተናገ ሶሉሽን አይደለም ያስፈልጋል የሞታውማ ሞቷል ስለዚህ አገር ናት ወደቀችውና አገርን ለማንሳት ወደፊት መስራት ያስፈልጋል ስንሰራ ግን ሁላችንም ተባብረን ነው ማህበረሰቡ ትምህርት ቤት ትምህርት ሚኒስቴር መንግስት ወላጅ እንደገና መምህራኖች ተጠናሽተን ስንሰራ ልጆቻችን በደንብ ወደ ትምህርት እንዲመጡ እናረጋለን ለሀገር እናስረክባለን አለዛ
أجر بزيون يتأكدك وأنت النات علن تولد النات علن يتمارة تولد النات علن ما مر مالك كلا لا دلهم يتمارة وقت أجري جنب بلاد اللندن ثلاثة وقت ما مرت كفلقنا كأنا مسرة اللبن بثلي بثلي يا ممران وتشالنج مسفتة اللبتي هي نورو دنتو كانت تعرف بستكر هي كراتو كانت تفكر لاتو بستكر عندوني سكرة أرقام ليسارو يشلال ويجال المهي عندنا ممران وسيمة تدمو سكت أرو جمرو سكت أرو تمرتو تمام ما تمرتلي جينا يميلون أكتر وده زان قبلن أرماجو تشين إنغري ساعات تشين ميه رسلهونه እንቀጥል አለ ንግሪ ፕሮግራማችንን በዚህ ላይ አንድ ሐሳብ መናገር እንፈልጋለን ምክንያቱም ባለፈው የ ሌላ ሰው አለ ኦ ሌላ አድማጭ አለን ሄሎ አቤት ሰላም ነው እናስተልን ማን ልበል ከየት ነው እንደስፋን ይባላል ከዚህ ከአዲስ አበባ እናስተልን ጌታ አብሮ እስተልን ሰላም ናችሁ እናስተልን ደህና ነን በጣም የተከታተላችሁ አሽ ሬዲዮ ሁሌም መታነሱ ነገር ገምቢና ያው ነገር ነው ለምትነግሩን እናመሰግናለን እሺ እናመሰግናለን ዛሬ ደግሞ ያው ስላስተማሪዎች እና ስለመመራን ያነሳችሁ ያላችሁት ትልቅ ነገር ነው ምክንያቱም መነሳት ያለበት ይሄ ነው ተማሪዎች ላይ አሁን ሰሞኑ ሲራገብ የነበረው ሚዲያ ላይ ዝቅተኛ ባመጡ ተማሪዎች ላይ ነበር ግን መጀመሪያ መሰራት አለበት እየማስብ እንደኔ አስተማሪዎች ላይ ነው ምክንያቱም አስተማሪዎች እንዴት እንዳለፉ ብዙዎቻችን እናቃለን ምን አይነት ዕውቀት ምን አይነት እንትን ይዞ እንዳሉ እኔ ተመኑ ያይ ስኩል ሞዴል ወሳጅ ነበርኩ እዚ መዳንያል ማካይ ማለት ነው አዎ ትክክል እና ሞዴል ስንፈተን ሙሉ ፈተናው ነው የወጣው መልሱ ማለት ነው ሙሉ በቃ ሙሉ ከአንድ እስከ 60 እስከ 100 ያለ ያይ ከሆነ ደግሞ እስከ 100 ሙሉ መልስ ወጣ ሁሉም ተማሪ ደረሰው ቢያንስ ራሳችን እንዳንመስል ነው ያደረጉን ከዛ ተማሪው ደግሞ መቆጣጣት ሲገባቸው ሲያደርጉ የነበረው ምን እንደሆነ ታቃለ ገቡና ስንዘገይ ቢያንስ አንድ ሞከሪ ተማሪዎች ነው ጉብ ተማሪዎች ሲያነቡ ምናምን ለምን ነው የምታነቡት ገልብጣችሁ አፍት ምናምን ሲሉ ነበረ እና እነዚህ ላይ በጣም መሰራት ያለበት ነገር መስሎ ይታየኛል ምክንያቱም ተማሪ እንግዲህ ብዙ አሁን ያየው ያለው ተማሪ ከነ ጀምሮ ለወረቀት ለምን የሚለው ነገር ይመስለኛል እንጂ ተለቅ ያለው እውቀት ይዘናልፋለን ምናምን የሚል ነገር ብዙ ተማሪ ላይ የሚታይ ነገር የለምና አስተማሪዎች ላይ እንደነን እንደውም ሚኒስትሪ ምናምን ማትሪክ ፈተና ሲፈተን ራሱ አንዳንድ አስተማሪ ቢፈተን እኔ እንጃ የተለየ ታሪክ ከሰሞኑ ከሚወራው በላይ ታሪክ የሚታይ ይመስለኛል አስተማሪዎች ራስ ቢፈተኑ ስለዚህ ተማሪ ላይ ከማውራት አስተማሪ ላይ ማውራታችሁ ትልቅ ነገር ነው ብዬ ስለማስብ ነው ያው ሌላ ደግሞ ገብ ያሳብ ያላችሁ እናመሰግናለን አድማጫችን አድማጮች አንድ ተሐሳብ መጥቀስ ይፈልጋሉ በቀጣዩ ረቡ ይሄንን ሐሳብ እንቀጥላለንና ወደ ዋናው ችግራችን ወደ ማትሪክ ውጤት እንገባለን ሮብለት አሁን ግን አንድ ክቡር ትምህርት ሚኒስትሩ ሲናገሩ ምን ብለው ነበር ይሄንን ነገር የጠቀስነው ገመናችን እንዲታወቅ ዝርዝሩን ያወጣነው የቱ ጋ ነው ማስተካከል ያለብን የሚለውን እንደ ሀገር ውድቀታችንን እንደ ሀገር እንድንመካከርበት ነው ሌላ ምንም አላማ የለውም ብለዋልና ሲቆርጥ ነው ቆርጠን ነው እንግዲህ ሁላችንም ልንገባበት የሚገባው አድማጮች ልብ ብለን እንወያይ እንነጋገር ሀገር ነው ትውልድ ነው ይሄንን እንግዲህ ከዶክተር ጋር እንቀጥላለን ደሞ አሁን ባለን ሐሳብ ላይ የጀመሩት እንጨርስ ነው አሁን እንግዲህ አድማጫችን እንደጠቀሰው ብዙን ጊዜ ሰዎች በአስተያየታቸው የሚጠቅሷቸው ነገሮች ግማሹ ትውልዱን ይረግማል ግማሹ ደግሞ አስተማሪን ይረግማል ግማሹ ወላጆችን ይረግማል ቁልፉ ያለው ግን ሲስተም ላይ ነው ስርዓቱ ላይ ነው የመንግስት ስርዓት ነው የትምህርት ስርዓቱን የሚመሩ ሰዎች ናቸው በግንባር ቀደምትነት ተጠያቂ ከቀጥሎ ደግሞ ሌሎችም ወላጅም መምህርም ነው ተጠያቂ የሚሆነው እኔ ትውልዱን በፍጹም አልከስም አሁን በመጣው ውጤት ራሱ በጣም ነው ያዘንኩት ለማን ነው ለወደቁት ልጆች አዝናለሁ እነሱ አይደሉም የወደቁት እኛ ነን የወደቅነው ስርዓቱ ነው የወደቀው ተማሪዎቹ አይደሉም ምክንያቱም ኩረጃ ምን አደረገናል በትልዱ ዘንድ ባህል ሆናል በቃ ተዘጋይተው የሚሄዱት 100% ለመኮረጅ ነው የዛሬ ሳምንት ዝርዝር ሁኔታዎችን አቀርባለሁ ማነው ሮብለት ዝርዝር ሁኔታዎች ኩረጃ ምን ይመስል እንደነበረ ከዚህ በፊት በ10 አመት በፊት የተጠና ጥናት አለ በኢትዮጵያ መምህራን ማህበር ጋር በመተባበር ያጠናው ጥናት አለ እሱን አቀርባለሁ አሁን እሱ ነው የተንጸባረቀው እዚህ ላይ
96.7% ከ50 ፐርሰንት በታች ማምጣታቸው እኛን ነው የወደቀው ወላጆች ናቸው የወደቁት መምራን ናቸው የወደቁት ማህበረሰቡ ነው የወደቀው ከምንም በላይ ግን ትምርት ስርዓቱን የሚመራው የፖለቲካ ስርዓቱን የወደቀው በቃ ምክንያቱም ከላይ አዳምጥን ምሁራንን አዳምጥም የምርምር ውጤቶችን ወስዶ ወደ ተግባር አይቀየርም ስርዓቱ ከመስማት ይልቅ በራሱ መንገድ ይሄዳል ترجم إلي الله شو نجاروش وده تقامات وده تمرت تقامات وش يورورال بعد ما تنورو لو تنامت أنا بر تصفى درجالو بروفيسور برهانو نجانا عهون يالو يلو تو منجست يادامت عل للو تم تنساشي يهونال عندنا ملكة وشنا ميايونو جنات الكم بان جبا عندو جيغ كلفو نجار يزندرو فتنا የማትሪክ ፈተና ምንም እንኳን እጅግ በጣም አክሳሪ ቢሆንም አንድ ነገር አሳይቶናል ምንም ጥርጥር የለውም የት እንዳለ almost ሞተናል ማለት ነው በትምርቱ ሞተናል ነው መሞታችንን ነው የሚያሳየው ምክንያቱም 96.7% ተማሪዎች አላለፉ ማለት ከ50% በታች ያመጡ ማለት ሞተናል ነው ሀገር ወደቀች አዎ የፍትምን ማን ነው የሰላም ሚኒስትርና የኢትዮጵያ መምህራን ማህበር በመተባበር ቢሾፍቱ ላይ ከአራት ወር በፊት አንድ ዝግጅት ስለዚህ ስለ ኩረጃ ቅርብ ብለውኝ ሳቀርብ አንድ ሐሳብ እንዲህ አልኩኝ የትምርት ስርዓቱ መውደቅ ሁሉንም ነገር ንዷል አልኩኝ ሁለት ምሁራን ያው የአዲስ አበባ ዩኒቨርሲቲ ምሁራን ናቸው አልተናደም አሉኝ በጣም አፈርኩኝ ሊከራከሩኝ ሞከሩ አይ ቲንክ ይሄ አሁን ይገባቸዋል ምን ማለት እንደሆነ ሁሉም ነገር ተነዷል ቀበሌ አንድ ጉዳይ ለማስፈጸም ስትሄድ ያለ ጉቦ ምንም ነገር መፈጸም አትችልም እንዴ መንገድ ላይ ያለ ፓርኪንግ እኮ አንተ ወደፊት ለምትነዳው መኪና ወደፊት ና ያለ ገንዘብ ሊቀበል ይፈልጋል አንተ ወደፊት ነው የምትነዳው ከቆምክበት ስለዚህ ብዙ ነገር ንዷል የትምርት ጥራት ግብረ አንዱ ማሳያ ምንድነው ለምንድነው እንግዲህ እኔ በተማርኩባቸው ዩኒቨርሲቲዎች በፊንላንድም በኖርዌይም አመምህሩ ፈተናውን ሰጥቶ ነው የሚሄደው ወደ ቢሮ ነው የሚመለሰው ስትጨርሱ ይዛችሁ ነው የሚለው እሱ ስራው ነው የሚሰራው ምርት ሌላ መስራት የሚገባው ነው የሚሰራ እዚህ ግን በቀበሌ እንኳን ተማሪዎቹ በተወለዱበትና ባደጉበት መንደር ውስጥ መፈተም ባለመቻላችን ምን አደረግን ወደ ሴንተር ወደ ማዕከል ወደ ዩኒቨርሲቲዎች ተበሰበ ብዙ መቶ ሚሊየን ብሮችን ከሰርን አንዱ የትምርት ስርዓት መውደቁን አመላካች ምንድነው ለራሱና ለሀገር ታማኝ የማይሆን ትውልድ መፍጠር አለመቻላችን ፈተናን የሚቆርጭ ሳትጠብቆ የሚፈተን የማይኮርጅ ትውልድ መፍጠር አልቻለም ይሄ ትልቅ አመላካች ነው ያ ሁሉ መኪና የተንቀሳቀሰው ያ ሁሉ ብር ያ ሁሉ የሰው ኃይል የተሰማራው ለምንድን ነው የትምህርት ስርዓት መውደቁን ነው እሴት ቫልዩ ግብረ ገብነት ዜሮ መሆኑን ነው የሚያሳየው አሁንም ደግመዋለሁ ግብረ ገብነት ዜሮ መሆኑን ነው የሚያሳየው ግብረ ገብነትን ብንገነባ ስነ ምግባርን ብንገነባ ተማሪ ኮርጅ ብትለው አይኮርጅም እዛ ላይ አልደረስንም የትምህርት ስርዓታችን እሱን እንኳን አላበቃ እውቀት እና ክህሎት እሺ ይቅር ማለት አይደለም ግን ይቅር ማለት ሳይሆን ግብረ ገብነትን እንኳን ብንገነባ በግብረ ገብነት የታነጸ ትውልድ እውቀቱንም ያመጣል ክህሎቱንም ያመጣል ፈልጎ እውቀት ፈልጎ ነው የሚሄደው እውቀት ፈልገን እንደርስበት ነው እንጂ ባላማም ይሆን አባላማም ይሆን ስለሆነ መምህር እንደ ጉርሻ የሚያጎርሰንም አይደለም ውቀትን እኛን ተመራምረን ፈልስፈን ምን ይሄ የሚኖረው ግን ግብረገብነቱ ስነ ምግባሩ እሴቱ ሲኖር ነው ለመማር ዝግጁ ሲሆን ነው ተማሪን ለመማር እንኳን ዝግጁ ያላደረገ ስርዓት ነው ሁሉም ተውቃሽ ነው ትውልዱ ግን ብዙ አይወቀስ እኔ ብዙ ትውልዱን አልወቀስ አብዝቼ አልወቀስ ስለዚህ ጉዳይ እንግዲህ ሮብም ስለምንመለስበት እንመጣበታለን ሐሳቡን አድማጆቻችን እያወራን ያለ ነው የዘንድሮውን ማትሪክ ወይም ደግሞ ስለወደቁት ልጆች ብቻ አይደለም ከዚህ በፊትስ የነበረው በቀደም በኢትዮጵያ ቴሌቪዥን ስለ ሀገር የሚል ፕሮግራም ላይ የሚያቀርበው አቶ ስዩም ተሾመ ሲናገር ነበርና እስከዛሬ ድረስ በየትምህርት ቤቶቹ ፎቶ እየለጠፉ ሲሸልሙ የነበሩ ትምህርት ቤቶች ይሄን አላለፉ ይሄን አደረጉ
እሺ አንድ አድማጭ እንቀበል እስቲ። ሄሎ ሄሎ። አቤት ጋሽጌ ሰላም አላችሁ? እግዚአብሔር ይመስገን። ታረቀኝ ነው ጋሽ ታሪ እንደምን አሉ? አለ ሁሉ ሰላም እንዴት ነህ? እግዚአብሔር ይመስገን ደህና ነኝ ደህና ነኝ ደህና ነኝ። ዶክተር እንኳን ደህና መጡ። እንኳን ደህና ቆይ። በጣም አመሰግናለሁ። ካለው ሰዓት አቋያ 2 ደቂቃ ይበቃኛል። ተወሰነች ሐሳብ እንደውም እናንተ ጋር የሚነሳውን ሐሳብ ማድመጥ ነበር የፈለኩት፣ ግን የተወሰነ ሐሳብ ስላለኝ ነው። አንዱ ከዚህ አሁን ከገጠመን ችግር ትምህርት ስርዓቱን ለመውጣት ልክ አሁን ዶክተር ባነሱት አግባብ ችግሩን ግልጽ አድርጎ ማየት ነው ወደ መፍትሄ የሚያደርገን አይደል? ያው በህክምና ሰው ያለበት ሁኔታ ራሱ ገና ምርመራ ላይ ሲሄድ ከታወቀ እንደ ህክምናው እንዳገኘ ነው የሚቆጠረውና ግማሽ መንገድ ሄዷል። አዎ አዎ። አሁን እኔ የዶክተር አይነት በርካታ ሙራን ዕውቀት ያላቸው ሰዎች ትምህርት ቤቶች የዕውቀት ማዕከል የዕውቀት ምንጭ እንዲሆኑ መስራት አለባቸው፣ ከፖለቲካ ጥገኝነት ማውጣት አለባቸው። ይሄ የምንዘውርበት መንገድ ነው መስተካከል ያለበት። ጥሩ አድርጋ ውስጥ ተመጥቷል ዶክተር። እንደዚህ ዕውቀት ውስጥ ያላቸው ሰዎች ለምንድን ነው ልክ አሁን ዶክተር ባነሱት ሐሳብ በግልጽ እንደዚህ የማይናገሩት? አንዱ እንዲህ ምንደባብሰው አይደል ወይ ለችግር ይዳረገን? ብዙ ተጽዕኖዎች አሉት። ከሰዓት አኳያ ብዙዎቹ ተገልጸዋል። ያለንበት ወቅታዊ ሁኔታ፣ ወላጅ ልጁን የሚከታተልበት መንገድ፣ ልጆቹ ጋር ያለው ተስፋ መቁረጥ፣ ፖለቲካ የተፈጠረው ነገር አሁን በቅርብ እንኳን ማየት ይችላል ጋሽጌ። ልጆቹ ትምህርትን ለአገር ልማት እድገት በምርምር ላይ እንዲያተኩሩ ከማድረግ ይልቅ ዝም ብለህ የሆነ የሚረባውን የማይረባውን የፖለቲካ አጀንዳ አምጥተው ትምህርት ቤት ላይ ብዙ ዝግብ ሲፈጠር አይተናል አይደል? ምን አለ ያን ጊዜ እንደው አገራችን ለማሳደግ ለማበልጸግ የሚረዳ የእውቀት ማዕከል አድርገን እውቀቱ ላይ ብቻ ይህን ያህል ሙግትና ክርክር ብናደርግ። ፖለቲከኞቹ አምጥተው የራሳቸውን ጉዳይ ይጭራሉ ትምህርት ቤት ላይ። በነገራችን ላይ ፋክቶቹን ካየር ቅድም ዶክተር እንዳነሱት መንግስት ራሱ ትምህርት ዘርፉን የሚመራው አካል ነው መጀመሪያ መስተካከል ያለበት። በጣም የሚገርም ነገር እኔ ልጄ የመንግስት ትምህርት ቤት ነው የሚማረው፣ 13 ዓመቱ ነው፣ የሰባተኛ ክፍል ተማሪ ነው። በጣም በሚገርም ሁኔታ ይነግረኛል ትምህርት ቤት አካባቢ ያለው ትምህርት አሰጣጥ፣ መምህራኑ የደሞዝ ችግር፣ የፖለቲካ አስተሳሰቡን ምናምን እኔ ልጅ ላይ ለመጫን ይሞክራል። ልጄ እኮ ሄደው እውቀት ሊያገኝ ነው ጋሽ ጌች። ከልጄ እኮ እኔ ብቻ ሳልሆን አገር የሚፈልገው ነገር አለ አደለ? እንዲሁ አተራምሱታል ተማሪውን አምጥተው። ራሱ መምህሩ ራሱ ብቁ ነው ወይ እውቀትን ሼር አድርጎ በዛ እውቀት ለመጠቀም? እና እኔ ባጭሩ ትምህርት ቤቶችን ከፖለቲካ ጥገኝ ታውቀ የእውቀት ምርምርና ያለፈው ስራ ስንወቅስ የነበረው እኮ ይሄ እኮ ነው አይደል? ተማሪዎችን አንድ ለአምስት አደራጅተህ ፎርም ትሰጣለህ፣ ቅጽ የአባልነት ቅጽ ትምህርት ቤት ላይ የፖለቲካ ቅጽ ትሰጣለህ። እንዴት ብለው ይብቁ እነዚህ ልጆች? ኒውትራል ሀሳብ እንዴት ያራምዱ? እንዴት ሀገራቸው ላይ ተስፋ ያርጉ? ያለውም ካድሬ በፎርጂድ ማስተር ዲግሪ አሰሩት የተቀመጠ ነው። አየኸው እንዴት እንደተበላሸ። ስለዚህ እኔ አጠቃላይ እዛ ላይ ያለውን ነገር ለመፍታት ራሱ የሚመራው መዋቅሩ መጀመሪያ የመንግስት አደረጃጀቱ መታረም አለበት። ልጆቹ ስንት ዓለም ስንት ነገር በሚሰራበት ወቅት ላይ ተመራምረው ለሀገር ችግር የሚፈታ ሀሳብ ማምጣት ሲገባ አንተ ዝም ብለህ የሆነ አርማ አምጥተህ ይሄ ይሰቀል ይሄ አይሰቀል ምናምን ሌላ ልጆቹን ሌላ ውዝግብ ውስጥ አየህ። ሲጀመር ራሳቸው እዛ ስላልታረሙ እንዴት አድርገው ልጆቹን ያንጻሉ? እና እኔ ትምህርት ማዕከል ያድርግ ራሱ ትምህርት ቤቱ ዩኒቨርሲቲው እውቀትን ማዕከል ያድርግ፣ ከሌላ ጥገኝነት የሚያወጣው መጀመሪያ መምህራን ዳይሬክተሮች ተከታተሉ ልጆቻችንን ለማውጣት እንጂ ዝም ብላችሁ የሆነ የሚሰጥ እዛ የካድሬ እንትን እያመጣችሁ አታስተግብሩ። እዚህ ላይ እድሜ ይስጥልኝ። እሺ፣ በጣም የሚገርም አስተያየት ነው አቶ ታረቀኝ። ደስ የሚል ነው በእውነት። ፈጣሪ ያክብርልን። ይሄ ነው የሚፈለገው፣ እንደዚህ አይነት መረዳቶች አቅም ነው የሚሆነውን። እውነት ነው። አሁን ብዙውን ጊዜ አሁን እንኳን ስለመኖሩ እርግጠኛ አይደለሁም፣ በተለይ በኢህአዴግ ዘመን ትምህርት ቤትን ያጥለቀለቀው ፖለቲካው ነው። ርዕሰ መምህሩ ፖለቲከኛ ነው፣ ትምህርት ቤት አይገኝም፣ የፓርቲ ስብሰባ ነው የሚሄደው። በርካታ መምህራን ፖለቲከኞች ናቸው፣ የፓርቲ አባል ናቸው። ስለ ትምህርት ማስተማር ሳይሆን ስለ ፖለቲካ ነው የሚያስቡት። ፖለቲካ አባል ያልሆኑት ደግሞ አባል ባለመሆናቸው ጥቃት ይደርስባቸዋል። ይሄ እውነት ነው፣ የቅርብ ጊዜ ትዝታችን ነው። አሁን እንኳን በዚህ ረገድ መምህራን ምን ያህል ነፃ እንደሆኑ ባላቅም፣ መረጃ ስለሌለኝ ነፃ መሆን አለባቸው። በተለይ ደግሞ አመራርና በአመራር ላይ ሶስት ደቂቃ በአመራር ላይ ያሉት ሰዎች በሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። አንድ ጊዜ ርዕሰ መምህር ነው እዚህ ጋር፣ እዚህ ጋር ደግሞ ፖለቲካ ፓርቲ አባል ነው ወይም ምክር ቤት አባል ነው። ሁለቱንም አይሰራም፣ በፍጹም ሁለቱንም አይሰራም። ስራውን ትቶ ፓርቲ ስብሰባ ይሄዳል፣ የፓርቲ ስብሰባውን ትቶ ስብሰባ ይሄዳል። ማነው ትምህርት ቤቱ ይመጣል። ለይስሙላ ነው ትምህርት ቤት የሚመጣው። በተለይ
የሚፈልገው እሱ ትምህርት ፓርቲው እንዳይቀየመው ነው እንጂ ተማሪዎች እንዳይቀየሙት አይደለም መምራን እንዳይቀየሙት አይደለም አለቃ ነው እነሱ ተቆጣጣሪ ስለሆነ የመምራንና የተማሪዎች መቀየም ጉድለት አይታየው እዛ ግን የሚቆጣጥሩ አለቃ አለው ፓርቲው ላይ ስለዚህ በምንም አይነት እንደኔ አቋም የፓርቲ መሪዎች ፖለቲካውን እስከሚስተካከሉ ወደፊት ያመለካከት ለውጥ እስከሚመጣ ድረስ በአመራር ላይም ራሱ በትምህርት ቤት አመራር መቀመጥ የለባቸው ከፖለቲካ ነፃ የሆነ ሰው ነው ትምህርት ቤትን ተቋማትን መምራት ያለበት ይሄ ሀገራችን የተበላሸችው በዚህ ነው እሱ የሚቃኘው ሁሉ ጊዜ ርዕሰ መምህር ሆኖ ለምሳሌ ሁሉን ነገር የሚቃኘው በፓርቲው አስተሳሰብ ነው በፖለቲካ ፓርቲ አስተሳሰብ ነው የሚቃኘው እና ጊዜውንም ደግሞ የሚያጠፋው ለፓርቲው ሀገሪቷን ያጠፋው ይሄ ነው እንግዲህ በሚቀጥለው ሳምንት በጥልቀት ስለ ኩረጃ በሚቀጥለው ሳምንት አይደለም ይቅርታ ሮብለት ጠብቁና አድማጮቻችን እንደገና እንመጣለን በጣም እናመሰግናለን አድማጮቻችን ዶክተር እንግዳችን በጣም በጣም ነው እናመሰግነው ሮብለት ደግሞ በስፋት በጣም ሰፊውና ወደ ዋናው የችግሩ ቁልፍ እስካሁን አውርተናል ሮብለትም እንቋጭበት ይሆናል የልጆቹንም ውጤት አንስተን ብዙ ነገሮችን እንነጋገራለን ከዛ በፊትም ወደዚህ አንደርድሮ ያደረሰንን ቁልፍ ችግር ዶክተር ጋር የታጨቀ ዕቀት አለ የታጨቀ ምርምር የታጨቀ ጥናት አለ በዚህ ጉዳይ ላይ እንግዲህ በእነዚህ ጉዳይ ላይችን አይተነስተው ነው መጽሐፍም ሲያሳትም የነበረው ዶክተር አለማየሁ ተከለማርያም በእነዚህ ጉዳዮች ላይ ሮብለት በስፋት እናወራለን ተሳተፉ አድማጮቻችን ይህ በሽታ የጥቂት ሰዎች ብቻ አይደለም የወላጆች ብቻ አይደለም የሀገር በሽታ ነው የሀገር በሽታ ነው ብዙም እናወራው ነገር አለ በዚህ ላይ ተጠያቂ ነው ያለውንም ትምህርት ሚኒስቴርም ፕሮፌሰር የተናገሩትንም ሁሉ አንድ ላይ ጨምቀን ረቡለት እንመጣለን በጣም እናመሰግናለን።